ሰላም ሰውና እስስት ከሚለው መጽሐፍ ላይ አንድ ለመንገድ የተፈኘውን የሙሊጌታ ጉድታ ጽሑፍ ይዘንላችሁ ቀርበናል። መልካም ጊዜ። አንድ ለመንገድ ከሙሊጌታ ጉድታ። ገና ገብቼ እንደ ተቀመጥኩ ድንገት አጠገቤ መጣና ቀዩን ነው ነጩን ብሎ በቁጣ ጠየቀኝ። ዘወትር የምጠጣውን በልምድ ያውቀዋል። ቀዩ ስንት ሆነ? መልሼ ጠየቅኩት። ያው 3 ብር ነው። በጠርሙስ? እራሱን በአዎንታ ነቀነቀ። በብርጭቆስ? ብር ከ25 እንደ ተቆጣ መለሰልኝ። ጠርሙስ ይሻላል ግን። አልጨርሰውም አልኩት። ምን አላት ብለህ ነው? 3 ብርጭቆ ማለት ነው። ነጩ ስንት ነው? እንደገና ጠየቅኩት። ያው ነው 3 ብር። እንዲያውም ነጩ ይሻላል ብዙ ነው። የምጨርሰው አይመስለኝም። ቢሆንም ነጩ ነው እንጠው አልኩት። ቀዝቀዛውን ከአንድ ፔፕሲ ጋር። ከቤቱ ጥግ ራቅ ብሎ የቆመውን ማቀዝቀዣ ሲከፍተው የገማ አሳ ሽታ ተቀመጥኩበትን ትንሽ ክፍል አወዳት። ከክፍሏ በአንደኛው ግድግዳ ላይ ከፍ ብሎ በነጭ ጨርቅ ላይ በእጅ ጥልፍ የተሰራው የጊዮርጊስ ምስል ከነፈረሱ ይታያል። እኔ ከተደገፍኩት ግድግዳ በላይ ደግሞ አብዬ ገብረ መንፈስ ቅዱስ የአንድ አይናቸው ውሃ ለርግብ ያጠጣሉ። ዲነጋ የቪኖ ጠርሙሱንና ፔፕሲውን አወጣና ፌስታሉን ከስክሶ የማቀዝቀዣውን በር በኃይል ወርውሮ በመዝጋት ጥንባታሞች ብሎ ተሳደበ። ማንም ማለቱ እንደሆነ መጀመሪያ አልገባኝም ነበር። ከዚያም ጠርሙሶቹንና ብርጭቆን አጠገቤ ካለው ትንሽ ጠረጴዛ ላይ አስቀመጠና መክፈቻውን አምጥቶ ጠርሙሶቹን ተራ በተራ ከፈታቸውና ቪኖን ከቀዳልኝ በኋላ በአናቱ ላይ ትንሽ ፔፕሲ ጠብ አደረገበትና የተረፈውን ቪኖ ጠርሙስ ውስጥ ሞላው። ምን ነው ዛሬ ደበረ? አልኩት ሊሄድ ሲል። ዛሬ ደብሮኛል ጋሽ። ምን ነው? ምን ሆንክ? ከመሐመድ ጋር ተጣልቻለሁ። ዛሬ ወይም ነገ ከስራ ወጣለሁ። ምን ነው? ለምን ተጣላችሁ? ዛሬ ስለተበሳጨው አንድ ጠርሙስ አረቄ ባገኝ ጠጣለሁ። ምንድን ነው ነገሩ? ቶ ጋሽ፣ ምን ይሰራልሃል? ሌላ ብርጭቆ አምጣ አልኩት። ሌላ የታጠበ ብርጭቆ ይዞ ከተፋለ ቀደውለትና ጠጣው አልኩት። ብርጭቆን አንስቶ መጠጡን ግጥም አደረገው። ከንፈሮቹን በለበሰው ካኪ ካፖርት እጀታ አበስ አደረገና ብርጭቆን መዝጊያው ስር ካለው ውሃ ከተሞላበት ሳህን ውስጥ አለቅልቆ ጠረጴዛው ላይ አስቀምጠውና ወደ ሌላው ክፍል ሄደ። ብርጭቆዬን አንስቼ ግማሽ ድረስ ጠጣውለትና ሲጋራ ይለኮስኩ። ዲነጋ ተመልሶ መጣና እግዚአብሔር ይስጥልኝ ጋሽ ብሎ ፈገግ አለ። ዲነጋ ማምር ነበር ከወዲያኛው ክፍል የጠራው። አቤት። ምን እየሰራህ ነው? ናና ሂሳብ አስብ፣ በሽታ ያስብ። እዚህ ታዝዤ ነው መጣው፣ በሽታ ይምጣብህ። ዲነጋ ፈገግ ብሎ ጠቀሰኝና ወደ ተጠራበት ሄደ። ወዲያው ተመልሶ ደግሞ ማቀዝቀዣውን ተደግፎ ቆሞ ይመለከተኝ ጀመር። ለምን ከማመር ጋር ተጣላችሁ? አልኩት። ጠጡ ጋሼ አለኝ፣ ለጠየቁት ጥያቄ መልስ ለመስጠት አለመፈለጉ እያስታወቀበት። እየጠጣው ነው አልኩት ሳቅ ብዬ እንዳልደግም። በቃ በቃ ጋሼ እግዜር ይስጥልኝ አለ ዲነጋ። እንደገና ወደ ሌላው ክፍል ሄደና 2 ብርጭቆች ይዞ ተመለሰ። 2ቱም ብርጭቆች ከሰው ፊት የተመለሰ መጠጥ ይዘዋል። ዲነጋ ከበሩ ስር ካለው ብርጭቆ ማጠቢያ ሳህን አጠገብ ሄደና ግራና ቀኝ መልከት መልከት ብሎ ብርጭቆች ውስጥ የቀረውን መጠጥ ተራ በተራ ጨለጠና አሁን በመዳፉ ከጠራረገ በኋላ ብርጭቆቹን ውሃ ውስጥ አለቅልቆ ዞር ብሎ ጠቀሰኝና ፈገግ አለ። ምንድን ነው ብዬ ጠየቅኩት። ብዙ ጊዜ ጭላሽ ሲጠጣ አይቼዋለሁ። አንደኛው ውስኪ ነው፣ አንደኛው ኮኛክ ነው። ጠግበው ነው ጥለው ሄዱት። ዛሬ 1 ጠርሙስ አረቄ ባገኝ እጠጣለሁ አለ። ለምን የሰው ጭላሽ ትጠጣለ? ምን ላርግ ጋሽ፣ በየመጠጥ ቤቱ ስሰራ የመጠጥ ሱስ ያዘኝ። ገዝቼ እንዳልጠጣ ደሞዜ ትንሽ ነች። ቀለብ በወር 20 ብር ብቻ ነው የሚሰጠኝ። ከዚሁም ላይ ጠርሙስ ወይንም ብርጭቆ ስሰብር ይቆረጥብኛል። በወር ንጹህ ደሞዝ ከ10 ብር በላይ አይደርሰኝም። መሐመድ ደግሞ ብታየው አውሬ ነው። ተጣልተናል። ዛሬ 1 ጠርሙስ አረቄ ባገኝ ግጥም አድርጌ ጠጣ ነበር። ለምን ተጣላችሁ አልኩት እንደገና።
ትላንት ማታ ሁለት የቢራ ጠርሙስ ከነዋው ሰበርኩ። እንዴት ሰበርከው? ከፍሪጅ ሳወጣ በቃ እጄ ውሃ በርሶ ስለነበር አመለጠኝና ወደቀ። ምን አለ ታዲያ መሐመድ? ሮጦ መጣና በጥፊ መታኝ። እከፍላለሁ እንጂ ለምን ትመታኛለህ አልኩ። አህያ ስለሆንክ በጥፊ ሳይሆን በዱላ ነበር መመታት ያለብህ አለኝ። ሰው ነኝ እንጂ አህያ አይደለሁም አልኩት። የሰው አህያ ነህ አለኝ። ተናደድኩና ሰው ለመሆን መጠጥ መነገድ አያስፈልግም፣ እኔም ነገ ጠዋት ከዚህ ካንተ ፊት ለፊት ሱቅ ልከፍት እችላለሁ አልኩት። ይህን ጊዜ ምን ልበልህ በንዴት አበደ። ከነገ ጀምሮ መሄጃ እንፈልግ አለኝ። ምናልባት ዛሬ አባረኛል፣ አለበለዚያም ነገ፣ አላውቅም። ግን ጋሼ መሐመድ እስከ ዛሬ የቆረጠብኝ ገንዘብ ራሱ አንድ ሱቅ ይከፍትልኝ ነበር። አይዞ ሌላ ስራ ታገኛለህ አልኩት። እኔም እዚህ ይሻለኛል ብዬ ነበር። ምን መሰለ ደሞዙ ሳይሆን ሆዴና መኝታዬን ስለሚችሉኝ ነው። ለምን ትጠጣለህ ታዲያ? አንተ ለምን ትጠጣለህ ጋሼ? እየሳቀ ጠየቀኝ። እንደሱ እንኳን ማለት አትችልም። እኔማ ገንዘብ ስላለኝ ነው የምጠጣው አልኩት እየቀለድኩ። እንዳንተ ብሆን ኖሮ ግን አልጠጣም ነበር። እኔ ገንዘብ ስለሌለኝ እየተበሳጨው ነው የምጠጣው። እንዳንተ ገንዘብ ቢኖረኝ አልጠጣም። ዲነጋ ወደ ሌላው ክፍል ሄደና ቂጡ ስር ቀይ መጠጥ የቀረበትን አንድ ብርጭቆ ይዞ ተመለሰ። ከዚያም ብርጭቆ ማለቅለቂያው ሳህን አጠገብ ቆሞ ከጨለጠው በኋላ ብርጭቆን አለቅልቆ ዞር አለና በፈገግታ ተመለከተኝ። ምንድን ነው ብዬ ጠየቅኩት። የአሁኑ ኦፕሬቲቭ ነው አለ ዲነጋ። ሲደባለቅ አይም? ሲደባለቅ ጥሩ ነው። መልኩ ቅድም ቀይ ነበር፣ ትንሽ ቆይቶ አጋም መሰለ። አሁን ደግሞ ቲማቲም ሊመስል ምንም አልቀረውም። ማቀዝቀዣውን ተደገፈና ቆመ። የአይን ቆቡ አብጧል። አፉ አይሸትም አልኩት። ከነገ ጀምሮ የት ያገኘኛል አለና ትከሻውን ነቅነቅ አደረገው። ከዚህ ቤት ብሄድ ግማት ነው እንጂ የሚቀርብኝ ምን ይቀርብኛል አለ ጮክ ብሎ። ግማታቸውን ጥዬላቸው ሄዳለሁ። ተው መሐመድ ይሰማሃል አልኩት። ይስማ ማን ይፈራዋል? በአፌ ማን ያዝበታል? አፌ የተፈጠረው ለመብያ ብቻ አይደለም ለመናገሪያም ጭምር ነው። እስከ ዛሬ ዝም ያልኩት ይቆጨኛል ጋሼ። የሰው ልጅ ዋና ጠላት ማለት ፍርሃትና ዝምታ ነው አለ ዲነጋ። አሁኑኑ ቢያባርህስ? እሱም አይቀርም አውቀዋለሁ። ደሞዝህን እንዳይከለክልህ ለማየት አብቃ ጋሼ። የቅድሙን ብር ከሃምሳ ያስከፍለኛል። ከደሞዜ ምንም ገንዘብ እንደማይቀረኝ አውቀዋለሁ። ድገምና ጠጣ፣ ይህን ሁሉ አልጨርሰውም አልኩት የቪኖን ጠርሙስ አንስቼ። ዲነጋ ቀልጠፍ ብሎ ብርጭቆን አቀረበልኝና ሞላውለት። አጠገቤ እንደቆመ ጨለጠው። ከዚያም በፈገግታ አየኝና ወደ ማቀዝቀዣው ሄዶ ቆመ። መቼም አላህ ይስጥ ጋሽ፣ ሌላ ምን እላለሁ። ስራስ እንዴት ነው ጋሽ? ጥሩ ነው አልኩት። አሁንም ያንን አናጺነት ነው የምትሰራው? አሁንም አናጺ ነኝ። ከአናጺነት የበለጠ ስራ የለም እኮ ጋሽ። አናጺነት አንደኛ ስራ ነው አለ ዲነጋ። ጥሩ ስራ ነው አልኩት። መሐመድ መጣና አጠገቤ ጠረጴዛ ላይ የተቀመጠውን ባዶ ጠርሙስና ቂጡ ስር የቀረውን ብርጭቆ ከተመለከተ በኋላ እዚህ ጋር ሂሳብ አስብ አለ። ዲነጋ ማቀዝቀዣውን ተደግፎ አይኖቹ ገርበብ ብለው መናገር የደከሙ በመምሰል ሂሳብ የለበትም ተከፍሏል ብሎ መለሰለት። ደነገጥኩ። መሐመድ አጠገቤ ቆሞ በጥርጣሬ ይመለከተኛል። እጄን ኪሴ ውስጥ አስገባውና ቆይ አልተከፈለም፣ ተሳስቶ ነው የሰጠሁት መስሎት ነው ብዬ ገንዘቡን ሰጠሁት። መሐመድ ገንዘቡን ተቀበለኝና አንተ ቤቴን ለማፍረስ ነው አደለ የተነሳ? ከነገ ጀምሮ አይኔ እንዳያየ ብሎ ጮኸበት። ወደ እኔ ዞር ብሎ ደግሞ ተመልከተው እስኪ ሰክሯል እኮ፣ ከየት እንደሚያመጣ አላውቅ፣ ሁልጊዜ ሲሰክር አየዋለሁ። እየሰረቀ ይጠጣል ማለት ነው አደል አለ። አልመለስኩለትም። አሁኑኑ እሄዳለሁ አለ ዲነጋ በድንገት ከመሐመድ በማያንስ ጩኸት። የአንተ ቤት ቢቀር ምንም መሆን ይመስላል፣ የትም ሰርቼ እበላለሁ። ደግሞም በቅርብ ቀን ውስጥ ከዚህ ፊት ለፊት እዚያ መንገድ ዳር ሱቅ ከፍቼ በመስኮት በኩል አንገቴን አውጥቼ እየሳኩብህ በላ ጋሽ መሐመድ፣ ያው ልፊቴ እንደለመድከው በጥፊ ምታው ብዬ ባልስቅብህ እናቴ አልወለደችኝም። በየወሩ ከደሞዜ በቆረጥከው ገንዘብ ፎቅ ስራበት እሺ አለና ከጥቅምት ንፋት በፈጠነ ሁኔታ ሩጦ ሄዶ ከቤት ወጥቶ ወደ ውጪ ተወረወረ። ከመሐመድ ቤት ስወጣ በጣም ጨልሟል። የመኪናውን መንገድ ተሻግሬ ወደ ቤት ሳመራ ዲነጋ ከኋላዬ ሲጠራኝ ሰማሁት። ቆም ብዬ ተመለከትኩት። የስራ ልብሱን እንደለበሰ ነው። አሁንም ይስቃል። ምን ነው ጋሼ ጉድ አደረግኸኝ ብሎ ጠየቀኝ። ምን ነው ምን አጠፋው? እንዳትከፍል ብዬ ተከፍሏል ብል አልተከፈለም ብለህ ጉድ አደረግኸኝ። ደንግጬ ነው።
አልኩት። ደግሞም የሰው ገንዘብ ማስቀረጥ ጥሩ አይደለም። ዝም ብለህ መጠጣት ነበረብህ። አልፈለኩም። አይቆጨኝም ግን ልክ ልኩን ነገርኩት አደለ ጋሼ? ደሞዝስ? ምንም ደሞዝ አልቀረኝ፣ የተረፈውንም አይሰጠኝም። ምን ትበላለህ? ለዛሬው ይሄ አለ፣ ሁለት ብር እሸጠዋለሁ አለና ይዞት የወጣውን የቪኖ መክፈቻ ከኪሱ አውጥቶ አሳየኝ። ነገስ ከነገ ወዲያስ? አላህ ያውቃል። አዝናለሁ አልኩት። ለሜሪ የተዘጋጀው ጋሼ አለ ዲነጋ ጭንቅላቱን እያከከ። ምን ነው ዲነጋ? አንድ ለመንገድ አትለኝም? እንዴት? ያው መንገድ ላይ አይደል ያለ ነው አለና ሳቀ። 50 ሳንቲም ሰጠውትና በሊቅና ዲነጋ በርታ አልኩት። መቼስ አላህ ይስጥ ጋሽ አለ ዲነጋ ድፍን 50 ሳንቲሟን ተቀብሎ። መቼስ አላህ ብሎ ሱቁን የከፈትኩ እንደሆነ ውለታህን እከፍላለሁ። እውነት ነው እንዴ ዲነጋ? ሱቅ መክፈት ትችላለህ? እድሜ ይስጥ እንጂ ታያለህ ጋሽ። መሐመድ ቤት ፊት ለፊት ሱቅ ከፍቼ ያልሳኩበት እንደሆነ ሰው አትበለኝ። እኔ ደግሞ እንደሱ አልኮል አልነግድም፣ ለሰው በሽታ እየሸጥኩ አልከብርም። ብቻ ለማንኛውም ታያለህ ጋሽ አለኝና ሰላምታ ሰጥቶኝ ሄደ። ከሳምንት በኋላ በዚያ አካባቢ ሳልፍ ዲነጋ ተሸክሞ እየዞረ ከሚሸጠው የሽንብራ እሸት ከ50 ሳንቲም በላይ የሚወጣውን አሸከመኝና የሱቁን ነገር የረሳሁት አይምሰልህ ጋሽ፣ ከአላህ ጋር በቅርብ ቀን አሳይሃለሁ። እኔ እንደ መሐመድ በሽታ እየሸጥኩ ገንዘብ አልሰበስብም አለና የሽንብራ እሸቱን ዋጋ እንዳልከፍለው ነው መሰለኝ እየሮጠ ከአጠገቤ ተሰወረ።